ሰላም እንዲናችሁ ዛሬ ደግሞ ማሳያችሁ ፍላሻችሁ ላይ በቂ ስፔስ እያለ ፋይል በመትልኩበት ጊዜ ፋይል ኢዝ ቱ ላርጅ ፎር ዴስቲኔሽን የሚመጣባችሁ ከሆነ እንዴት ማስተካከል ትችላላችሁ የሚለው ነው። እንደምታዩት 28.7 ጂቢ ፍሪ ያለኝ ፍላሽ ላይ መልከው ፋይል ደግሞ 4.99 ጂቢ ሆኖ ግን መላክ አልቻልኩም ማለት ነው። ይሄ እንደዚህ አይነት ችግሮች በሚያጋጥማችሁ ጊዜ ምን ማድረግ ትችላላችሁ የሚለውን አብረን እናያለን። እስከ ቪዲዮ መጨረሻው አብራችሁን ቆዩ። ቻናሉን ሰብስክራይብ ማድረግ እንዳትረሱ። ወደ ቪዲዮ እናመራለን። እሺ የመጀመሪያው መፍትሄ የሚሆነው ያው ፋይላችሁን ፍላሻችሁን ፎርማት ማድረግ ነው። ግን ያው ውስጥ ያለውን ፋይል ታጣላችሁ ማለት ነው። ፎርማት በምታደርጉበት ጊዜ ፎርማት ትሉትና ከዛ በኋላ እዛ ጋር በመሄድ ፎርማት አይነቱን ከፋሰርቲቱ ወደ NTFS ትቀይሩታላችሁ ማለት ነው። እንደዛ አድርጋችሁ ፎርማት ማድረግ ነው የሚጠበቅባችሁ። ይሄንን ካረጋችሁ በኋላ ከ4 ጂቢ በላይ የሆነ ፋይል መላክ ትችላላችሁ። ፋሰርቲቱ እንደሚታወቀው ከ4 ጂቢ በላይ የሆነ ፋይል መላክ አይቻልም። ይሄው እንደምታዩት ፋይሉን ብልከው ይሄው መላክ ይጀምራል ማለት ነው። እንደዚህ በቀላሉ ፎርማት በማድረግ መላክ ትችላላችሁ ማለት ነው። ግን ውስጥ ያለውን ፋይል ደግሞ በጣም የምትፈልጉት ከሆነ ደግሞ ምንም አይነት ፎርማት ሳታረጉም እንዴት መቀየር እንደሚቻል ደግሞ አሳያችኋለሁ። ይሄው እንደምታዩት ፍላሹ ፋሰርቲቱ ነው። ወደ NTFS ለመቀየር ስታርት ጋር ትሄዱና CMD ወይም ኮማንድ ፕሮሞታችሁን ረናስ አድሚኒስትሬተር ትሉታላችሁ። ከዛ ኮማንድ ፕሮሞታችሁ ከመጣ በኋላ ኮንቨርት የሚል ጽፋላችሁ። ስክሪኑ ላይ እለቅላችኋለሁ ወይም ከዩቲዩብ ከታች ላይ የሚጻፈውን እለቅላችኋለሁ። ኮንቨርት ትሉና የፋይል አይነቱን የዩኤስቢ ስማችሁን ታያላችሁ። እኔ ጋር አሁን ኤች ነው ዩኤስቢ ድራይቭ ኤች ነው። እናንተ ጋር ኢ ሊሆን ይችላል፣ ጂ ሊሆን ይችላል። ስለዚህ እሱን ቼክ ታደርጉና ይሄው እኔ አሁን ኤች አልኩት። ኤች ካልኩኝ በኋላ 2 ነጥብ ታደርጉና ስላሽ ታረጋላችሁ። ከዛ በኋላ ኤፍኤስ ትላላችሁ። ከዛ በኋላ ድጋሚ 2 ነጥብ ታደርጉና NTFS ትሉታላችሁ። ከዛ በኋላ ስፔስ ታረጉና NOSECURITY ትላላችሁ ማለት ነው። ይሄንን ካረጋችሁ በኋላ ኢንተርን መጫን ነው። ከዛ በኋላ ከፋሰርቲቱ ወደ NTFS ራሱ ይቀየርላችኋል ማለት ነው። ይሄው እንደምታዩት ኮንቨርት ማድረግ ጀምሯል ማለት ነው። ይሄ ጥቅሙ ዋናው ውስጡ ያለውን ፋይል ላለማጣት ስትፈልጉ ነው ማለት ነው። ውስጡ ያለው ፋይል አይጠፋባችሁ ማለት ነው። ትንሽ ደቂቃ ይወስዳል። ያው ኮንቨርት እስኪያደርግ ትጠብቁታላችሁ ማለት ነው። እንጠብቀዋለን፣ አብረን እናያለን። እንግዲህ ይሄው እንደምታዩት ኮንቨርት አድርጎ ጨርሷል ማለት ነው። አሁን ማንኛውም አይነት ፋይል ብልክበት ከ4 ጂቢ በላይ የሆነ ፋይል ብልክበት ይሰራል ማለት ነው። አሁን ፕሮፐርቲስ ከሄደን ብናየው NTFS ሆኗል። ቅድም እንዳያችሁት ፋሰርቲቱ ነበር። ውስጥ ያለውን ፋይል አልጠፋብኝም ማለት ነው። አሁን እስኪ ቼክ ለማድረግ ፋይሉን እንልካለን ማለት ነው። ያው የቀደመውን ፋይል ድጋሚ ሴንድ ቱ ብዬ USB ድራይቭ ጂ ብለው ዴር ድራይቭ ኤች ብለው ይሄው መላክ ይጀምራል ማለት ነው። እንደዚህ በማድረግ እንደዚህ ችግር ሲያጋጥማችሁ ይሄንን መንገድ ሁለቱም መንገዶች በመጠቀም የተመቻችሁ መንገድ በመጠቀም ፋይላችሁን መላክ ትችላላችሁ ማለት ነው። እስከ ቪዲዮ መጨረሻው አብራችሁ ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቻው።